ማንነትህ መለኪያ አንድ ሰው ሊያከናውነው በሚችለው የተግባር ልቀት ላይ ገደብ ሊያስቀምጥበት የሚችል ነገር ቢኖር ሰውየው በራሱ ላይ ያለው አመለካከት ነው። የትክክለኛው ማንነቴ ዋጋና በራሴ ላይ ያለኝ አመለካከት ካልተጣጣመ ወደ ተዛባ የራስ በራስ ግምት ውስጥ እገባለሁ። በራስ ላይ ያለ የተሳሳተ እምነት የስነ ልቦና ቀውሶች ሁሉ ቀንደኛ ነው። ከዚህ አይነቱ ቀውስ ለመዳን የዋጋን እውነታ በሚገባ ልናጤ ነው ይገባል። ማንኛውም ነገር ሁለት አይነት ዋጋ አለው። አንደኛው የዋጋ አይነት አንድ ነገር ከሚሰጠው ጥቅም ጋር እንዲሁም ከእውነተኛ ማንነቱና ምንነቱ ጋር የተያያዘ ነው። ይህ በእንግሊዘኛው ቫልዩ በማለት ነጥለው የሚገልጹት የዋጋ አይነት ነው። ሁለተኛው የዋጋ አይነት አንድ ነገር ወደ ገበያ ሲቀርብ የሚለጠፍበት ዋጋ ወይም ፕራይስ ነው። አንዳንድ ጊዜ የእቃው የምንነትና የጥቅም ዋጋው ወይም ቫልዩ ከተለጠፈበት የሽያጭ ዋጋ ፕራይስ ጋር ላይገናኝ ይችላል። የአንድ ነገር የጥቅሙ ዋጋ ሳይለወጥ የሽያጭ ዋጋው እንዴት ከፍ ሊል ይችላል? ሌላ ጊዜ ደግሞ ዝቅ ሊል ይችላል። የማንነታችንም ዋጋ ከዚህ ተለይቶ አይታይም። በአንድ ጎኑ የትክክለኛ ማንነታችንና ሰው የመሆናችን ዋጋ ወይም ቫልዩ አለ። በሌላ ጎኑ ደግሞ እኛን ሆነን ሌሎች ሰዎች የለጠፉበትን ዋጋ ወይም ፕራይስ አለ። የሁለቱን ክፍተት በሚገባ በማጤን ማጥበብና ማስተካከል የኛ ኃላፊነት ነው። አንዳንድ ሰዎች የማንነታቸውን ዋጋ ካለፈው ታሪካቸው ወይም ከወቅቱ ኑሯቸው ሰዎች በእርሱ ላይ ካላቸው አመለካከትና ከመሳሰሉት ሁኔታዎች በመነሳት ይወስኑታል። አንድ ቀን ዝንብና ንብ እያወሩ በወሬያቸው መሃል ዝንብ ንብን እንዲህ ስትል ጠየቀቻት። ንብ ሆይ፣ ለምንድን ነው የሰው ልጆች እኔን የሚጠሉኝ? ለምንስ ነው የሚጸየፉኝ? ቤታቸው ስገባ ያባርሩኛል፣ ይገሉኛል። የሚጠጡት ነገር ላይ ከተገኘው ይደፉታል። የሚበሉት ላይ ያረፍኩበትን ቦታ ያለውን እህል ቆርሰው ይጥሉታል። አንቺን ግን እንደኔ አይገፉሽም፣ እንደውም ቤታቸው ስትገቢ ይንከባከቡሻል። ደግሞ መልካም ነገርን ተስፋ በማድረግ ደስታቸው እጥፍ ነው። ለምንድን ነው ስትል ዝንብ ንብን ጥያቄዋን አቀረበች። በዚህ ጊዜ ንብ እንዲህ አለቻት፣ ውሎ ሼት ነው አለቻት። እንግዲህ እዚህ ጋር ቆም እንበል። ሰው ጠላን ገፋን ናቀን እያልን እንደ ዝንቧ ጥያቄን አዝለን ከምንጓዝጓዝ ውሏችንን በደንብ እንይ። መቼም ማንም ሰው በጤፍ ማሳ ላይ ስንዴን አይጠብቅም። ስለዚህ ምንጊዜም ውድቀታችንን ለማረም ይሁን ብርታታችንን ለማብዛት ውሏችንን እንቃኝ። ምክንያቱም ሀሳባችን፣ ስራችን፣ ውጤታችንና ውጤታማነታችን እኛን ይገልጻል።